ወላይታ ሶዶ ከተማ 7 መግቢያና መውጫ ያላት የንግድ ከተማ ስትሆን ኢትዮጵያ ውስጥ በፈጣን እድገት ላይ ካሉ ከተሞች መካከል እንደሆነችም ይነገራል። ወላይታ ሶዶ በ1887 ዓመተ ምህረት ከሰሜን ባጼ ካጼ ምኒልክ ጋር የመጣው ጦር ወላይታ ለራሱን በንጉስ የሚተዳደር ስለነበረ ከተለያየ አቅጣጫ የሚመጣውን ሰራዊት ለመመከት እዚህ ዳሞታ ስር ነው ያረፈው። ከሰሜን የመጣው ጦር ሶዶ ዱፓ የሚባል ቦታ አለ። ስለዚህ ቦታውንም ሶዷ የሚለው ነገር ከድንጋዩ ጋር ተያይዞ ይሄ የሶዶ ከተማ ስሙም ሶዶ ዱፓ ተብሎ አለ። ሁለተኛው ስሙም ሞቼና ቦራጎ ሶዶ ይባላሉ። ራእይ የሚናገር ጥበበኛ ሰው ስለነበረ ይሄ ሶዶ ከተማ ስሙንም ሶዶ ሞቼና ቦራጎ ሶዶ የሚለው ለሱ እንደተሰጠ ተደርጎ በሁለት ስም የሚጠራ ነው። ከተማችን ወላይታ ሶዶ ባለ 7 በር መግቢያና መውጫ 7 በር ያላት ለንግድና ለኢንቨስትመንት እጅግ በጣም ተስማሚ የሆነች ከተማ ናት። ድሮም ወላይታ በእንግዳ አቀባባልነት የታወቀ ሀገር ነው። በእውነት በጣም ወላይታ እንግዳ አቀባበል ላይ በጣም የታወቀ ሀገር ነው። ከራሱ በላይ አድርጎ ነው የሚያንከባከቡት፣ የሚቀበሉት፣ የሚያስተናግዱት። ከ19 በላይ የቱሪስት መዳረሻዎች ያላት ስትሆን ከ55 በላይ ነገስታትም አስተዳድረዋታል። ከካዎ ሜቶሎሚ እስከ ካዋ ጦና ድረስ በዳሞታ ተራራ ጸዳል ፍክት እንዳለች ከአመት አመት ለምለምነቷንም እንደተጎናጸፈች ውብ መልኳን ይዛም የዘለቀች ከተማ ናት። ከዚህ ከሶዶ እየተነሱ የሚያያቸው የወላይታ የተፈጥሮና ሰው ሰራሽ መስህቦች አሉ። እንደ አጆራ ፏፏቴ፣ ረዥሙ መንትዬ ፏፏቴ አጆራ ያለው እዚህ በሶዶ አድርጎ ሄዶ የሚካሄድበት እነዚህ ፍላዎች አሉ። የተለያዩ በቃ ማየት የምንችልባቸው ሰው አይቶ በአይምሮም ላይ ደስ የሚሉ ሌላው ወይዘሩ ነው። ይህ ማይልድ ወይዘር ነው። አሁን ሶዶ ላሁን ያለችው አይበርድሽም አይሞቅሽም። በ1967 ዓ.ም የመጀመሪያ ፕላን የወጣላት ከተማ ስትሆን በየ10 ዓመቱም ማሻሻያዎች እየተደረጉለት አሁን ላይ በ2009 ዓ.ም በምክር ቤት ጸድቆ ወደ ስራ በተገባው በ4ኛው ማስተር ፕላን እየተመራች ትገኛለች። ፕላኖቹ በእያንዳንዱ ቦታ ጥሩ ሆኖ አንዳንዱ ጋር ግን የመንገድ ጥበት አለ ብዬ ማስብባቸው አካባቢዎች አሉ። ይሄ አዲስ ከተማ ከተመሰረተ በኋላ ከተማነቱ መመስረት ብቻ አይደለም፣ በ1965 አካባቢ መሰል ማስተር ፕላን ተሰርቶለታል። እዚህ ከተማ በፕላን የሚመራ ከተማ ምን የት ላይ እንደሚሰራ፣ የትኛው አገልግሎት በየትኛው ቦታ ላይ እንደሚሆን፣ በተለይ የመሬት አጠቃቀም ምን መሆን እንዳለበት የሚወሰነው በአጠቃላይ በፕላን እንደመሆኑ መጠን ሶዶ ከተማም በመዋቅራዊ ፕላን መመራቷ ዘመናዊነትን እየተላበሰች እንድትመጣም አድርጓታል። ማህበራዊ አገልግሎት የሚሆኑ ቦታዎች የቱጋ ናቸው? ለንግድ የሚሆኑ ቦታዎች የተኞች ናቸው? የት አካባቢ ናቸው? ለመንግስት ተቋማት የሚሆነው ቦታ የተኛው ነው? በምን አይነት ሁኔታ ያን መሬት እንጠቀማለን? ለመኖሪያ ቤት መስሪያ የሚሆነው ቦታ የተኛው ነው? የት አካባቢ ነው የሚሰራው? ስለዚህ በአጠቃላይ ፕላን መኖሩ መሬት አጠቃቀምን ይወስናል ማለት ነው። ያንን መሰረት አድርገን ነው አሁን ፕላኑን የ10 ዓመት ስትራክቸራል ወይም መዋቅራዊ ፕላንን መሰረት አድርገን አሁን በከተማችን ያለውን ሂደት በአጠቃላይ እየመራን ያለንበት ሁኔታ አለ። ከዚህ አኳያ አሁን ላይ የተኛውን ተግባር እንደ ከተማችን በዚህ በመዋቅራዊ ፕላን መሰረት ብቻ ነው እየተመራ ያለው። ሰው መዋቅራዊ ፕላን ለመመራት ለአንድ ከተማ እድገት እጅግ በጣም ወሳኝ ነው እና ይህንን ለቀጣይም አጠናክረን የምንሄደው ይሆናል። ይህንን ፕላን ከማስጠበቅ አንጻር የትኛውም ግንባታ ሲከናወን ልማትም ሲከናወን የፕላን ስምምነት ተረጋግጦ ነው ወደ መሬት የሚወርደው። አንዱ በማዘጋጃ ቤቱ ላይ ትኩረት ሰጥተን ከምንሰራቸው ስራዎች የሚከናወኑ በግሉም ዘርፍ ይሁን በመንግስት የሚከናወኑት በማስተር ፕላኑ ላይ ለዛ አገልግሎት የተፈቀደ መሆኑ ተረጋግጦ ነው ወደ ስራ የሚገባው። አንዱ እሱ ነው። ካልሆነ ደግሞ ሊሻሻሉ የሚገባቸው ጉዳዮች ካሉ በትክክል የዞኒንግ ለውጥ ስርዓቱን ተከትሎ ተጠይቆ ከፕላን ጋር በተጣጣመ መንገድ የልማት ስራዎች ወደ መሬት እንዲወርዱ ነው የሚደረገው። በዚህ ረገድ ያው ከተማችን ወደ 17,000 ሄክታር ነው አጠቃላይ በማስተር ፕላኑ ላይ ያለው ይዞታ የሚተዳደረው። በዚህ ከተማ ሶዶ ከነበረበት ድሮ ከነበረበት በጣም ብዙ ለውጦችን እያሳየ እየተለወጠ ያለ ከተማ ነው። ከዩአይዲፒ ጋር ተያይዞ ያው እንደ ከተማችን በርካታ መሰረተ ልማቶች ተሰርቷል።
ከአምናተን ከባለው የመጥቶም አሁንም እየተሰሩ ያሉ ስራዎች አሉ። በከተሞች የተቀናጀ መሰረተ ልማት ማስፋፊያ ፕሮግራም UIDP ስር የታቀፈችው የሶዶ ከተማም የዓለም ባንክ ድጋፍ በዚያም በመቆሙ ብዙ የተጀመሩ የመሰረተ ልማት ስራዎች በእንጥልጥል ባሉበት እንዲቆሙ ማድረጉን በተደጋጋሚ ያነሳሉ። እንደዘንድሮ ሁላችንም እንደምናቀው UIDP ወይም የዚህ ዓለም ባንክ ከተሞች ድጋፍ እንደለለ ድጋፍ የሆነ ጊዜ ላይ ይኖራል የሆነ ጊዜ ላይ ደግሞ ይቆማል። በዚህ ደት ውስጥ አሁን የጀመርናቸው ፕሮጀክቶችን ማየት ይቻላል። ከልጋባ ትምህርት ቤት ጀምሮ ያለው ፕሮጀክት አይታችሁ እንደሆነ የመንገድ ዳርቻ ማልማት ስራ ከኛ ከውስጥ አቅም የጀመርነው ፕሮጀክት ነው። ተመሳሳይ ሌሎች ፕሮጀክቶችንም የጀመርናቸው አሉ። ከተማ አስተዳደር ስሬ የሚሰራ ነው። ዘንድሮ ታቅዶ የተጀመረ ፕሮጀክት ነው። አብዛኛው ከተማ ውስጥ ያካፋይ መንገድ ጨምሮ መሰረተ ልማት ስራዎች ሟልተዋል ይቻላል? አይቻልም። ብዙ መቆሙ ያው ኢምፓክት አለው ትልቅ ከበጀት አንፃር። ምክንያቱም አሁን እኛ ከተማ ላይ ለምሳሌ የአምና ከ70 ሚሊዮን ብር በላይ UIDP ፕሮጀክት ነው የሸፈነው። አሁን እንግዲህ ሙሉ ለሙሉ UIDP ወጣ። እነዚህን በሙሉ ፋይናንስ መሸፈን ያለብን እኛ ነን። ስለዚህ ሁሉንም ጥያቄ አሁን መመለስ በሚያስችል የሀብት አሰባሰብ ደረጃ ላይ አይደለም። መሰረተ ልማት ካለ፣ መንገድ ካለ፣ ንግድ አለ፣ እንቅስቃሴ አለ፣ አገልግሎት አለ። መሰረተ ልማቱ አሁን ጥሩ ነው። በአሁኑ ጊዜ በጣም ጥሩ ነው። ሶዶ ከነበረበት ድሮ ከነበረበት በጣም ብዙ ለውጦችን እያሳየ እየተለወጠ ያለ ከተማ ነው። ማት ብሎ ኮንትሪቢዩት የሚያደርጉ አሉ። እዛ በአካባቢያቸው ያለ ግሪን ኤሪያ ካለ፣ ዲች ካለ፣ ኮብልስቶን መንገድ ካለ እንዲጠገን የሚፈልጉ እንደዛ የሚያዋጡ በስፋት ይመጣሉ ከየሰፈሮች። ይሄ ለምሳሌ አሁን የሚታዩት ይሄ ውጭ ሀገር ነው የሚመስለው አሁን ከላይ ስንመለከት። አሁን የልጋቢያነ ትምህርት ቤት በራፍ ከላይ ከአበበ ዘለቀ ጀምሮ ወደ እስከዚህ ድረስ እየሄደ እስከ ወክሞ ድረስ ከአንቲባ ቢሮ ድረስ እየሄደ ያለው በጣም በጥሩ ሁኔታ እየታከደ ነው ያለው። በኢትዮጵያ ውስጥ ነባር ከሚባሉ ከተሞች ውስጥም አንዱ የሆነችው ወላይታ ሶዶ ከተማ በከተሞች ገቢ ተጠቃሚ ከሆኑ ከተሞች መካከልም አንዷ ስትሆን የማዘጋጃ ቤት አገልግሎቶችን ቀልጣፋና ዘመናዊ ማድረግ ላይ ለገቢ አሰባሰቡ ትልቅ ሚና እንዳለውም ይታወቃል። ከዚህ ጋር ተያይዞም በአንድ ከተማ ውስጥ ገቢ በሁለት መልኩ መደበኛና ማዘጋጃዊ ገቢ ተብሎ ይሰበሰባል። የሶዶ ከተማ አስተዳደርም ከ10 አመታት በላይ በራሱ ገቢ የሚተዳደር ከተማ እንደሆነም ይታወቃል። ከማዘጋጃ ቤት ገቢ አንጻር በዋናነት ከመሬት ጋር ተያይዞ የሊዝ ገቢዎችን ለመሰብሰብ ስራዎች እየተሰሩ ነው ያሉት። ያንን እንዲያግዘን በሚያስችል ደረጃ የመሬት መረጃ ስርዓቱን የማዘመን ስራ፣ ከዛ ውጪ ሌሎች በማዘጋጃ ቤቱ የሚሰጡ አገልግሎቶች አሉ። በእነዚህ አገልግሎቶች የሚሰበሰቡ ገቢዎችንም ለመሰብሰብ ያው ፈጣን አገልግሎት ሰጥተን መንግስት ማግኘት ያለበትን ገቢ ለመሰብሰብ እየተሰራ ነው ያለው። ማዘጋጃ ቤታዊ ገቢዎችንም በሚፈልገው ልክ ከፍ ማድረግ አለብን። የገቢ አማራጮችን በሙላት መጠቀም አለብን ብለን እየሄድን ነው። ዶዘር፣ ግሬደር፣ ቡልዶዘር፣ ኤክስካቫተር ሁሉ የነበረው ማዘጋጃ ያን ሁሉ ኦን አድርጎ በእርዳታም ሆነ በግዢ መጥቶ ከዚህ ከከተማም ከማስፋት አልፎ ለገጠሩ ለመሰረተ ልማት የሚሆን መሰረተ ልማት የተዘረጋበት ከተማ ነው። እስካሁን ባለው የከተማዋ እንቅስቃሴ የህብረተሰቡ ተሳትፎ የሚደነቅ እንደሆነና የመሰረተ ልማት ስራዎችም ከከተማው ነዋሪዎች ጋር የተቆራኙ እንደሆኑ ኃላፊዎቹ ይጠቁማሉ። የሚመጣው መሰረተ ልማት ከይገበኛል ጥያቄ በላይ ነው ብሎ ነው ህብረተሰቡ እየተቀበለ ያለው። ስለሆነም ቤት ያለው ቤት አብርሶ መንገድ እንዲወጣ ያደረገበት፣ አትክልት ያለው የራሱን አትክልት ራሱ አንስቶ መንገድ እንዲወጣ ያደረገበት፣ ያለ ምንም ማመንታት ለራሱ የሚገባውን ከወሰደ በኋላ የሚመጣው መንገድ፣ ማብራት፣ ውሃ የኔ ነውና የኛ ነውና ሊሰራ ይገባል ብሎ ተባባሪ ሆኖ ህብረተሰቡ እያሰራ ያለበት ሁኔታ አለ። ህብረተሰቡ ከመቼውም በላይ ተባባሪ የሆነበት ጊዜ ቢኖር የኛው ነው ብለን መውሰድ እንችላለን። ከዚህ ወጥቶ ከዚህ ይህን ከተማ ያለማበት ሁኔታ አለ። ህብረተሰቡ አንድ ላይ እስላም ክርስቲያን ሳይል የዚህ ብሔረሰብ የዛ ሳይል ይህን የሰራው ህብረተሰቡ ለነዋሪነት መንገዶች ሲሰሩ በተወሰነ ደረጃ የራስ አስተዋጽኦዎች በሰፈር አካባቢ ለሚደረገው ሼር የማድረጉ ነገር እንዳለ ሆኖ ከዛ በዘለለ ግን ያሉ መንገዶች እንዳይበላሹ የሁሉም በየሰፈሩ ያለው የራሱን ድርሻ ይወጣል።
እንደ ወላይታ ሶዶ ከተማ ከ50 የሚበልጡ ባረንጓዴ ለማስር እየለሙ የሚገኙ የተለያዩ ቦታዎች እንዳሉም ስንቃኝ ነበር። አብዛኞቹ የራሳቸው መተዳደሪያ ያላቸው ሲሆን በማዘጋጃ ቤቱና በከተማ አስተዳደሩ ስርም ይተዳደራሉ። አንዱ ትኩረት ሰጥተን እየሰራ ነው የአረንጓዴ አካባቢዎችን የማልማት ነው፣ መናፈሻዎችን የማልማት ነው። በከተማችን ላይ በተመረጡ ቦታዎች ላይ የአረንጓዴ ልማት ስራዎች ተሰርቷል። የከተማውን ውበት ሊያስጠብቁ የሚችሉ ዛፎችን የመትከል፣ የአየር ለውጥ ጋር ተስማሚ የሆኑ የውበት ችግኞችን፣ ዛፎችን የመትከል ስራዎች ተሰርቷል። የመንገድ ዳርቻዎችንም የማልማት ስራዎች ተሰርቷል። ከዚህም የተነሳ የከተማ ገጽታ በወሳኝ መልኩ የሚቀይር ስራ ተሰርቷል። ወላይታን እንዲሁ ሲታይ እኮ አረንጓዴ ነው። እብን ድርቅ ወላይታን ሲያጠቃ እኮ ምንድን ነው የተባለው? የወላይታ ድርቅ ግሪን ድራውት ነው የተባለው፣ አረንጓዴ ድርቅ። ይሄ የአረንጓዴው ሽፋን ላይ ወላይታ በራሱ ባህል አለ። ይሄንን ዝግባ እቆርጣለሁ ሰው ብል አያስቆርጥም። ብሳናውን ለመቁረጥ ሌላ ነገር መትከል አለበት። ዝግባውን ለመቁረጥ ሌላ ነገር ነው። ጥዱን ለመትከል፣ ለመቁረጥ፣ ለመጠቀም፣ ለራስሽ ለመጠቀም መጀመሪያ ያ ሳይጸድቅ የተወሰነ ደረጃ ሳይደርስ እንጨት አይቆረጥ። ስለዚህ ሳይወድ በግድ አካባቢው አረንጓዴ ይሆናል። ወላይታ ሶዶም እንግዲህ በከተማ ሊያሟላ ከሚገባቸው የአረንጓዴ መሰረተ ልማት በመሰረታዊነት የአረንጓዴ መሰረተ ልማቱን በፕላን መደገፍ ነው። ያንን ፕላን ላይ የተደገፉ ሳይቶች ከተማው አቅም በፈቀደለት መሰረት በፕሮግራም ይዞ ሰራ ነው። ህዝቡም በተፈጥሮም ቅርብ ነው። አረንጓዴ ልማትንም ይወዳል፣ ይጠቀማል። ያው የእኛ ሚኒስቴር መስሪያ ቤት ከዓለም ባንክ ጋር ባደረገው ስምምነት መሰረት ለከተሞች በሚያቀርበው የድጋፍ አገልግሎት ያንን መሰረት በማድረግ ከተሞች ያንን እየተገበሩ ነው የሚገኙት። የኮንስትራክሽን ኢንዱስትሪው ልማት ከተሞች ምቹ፣ ጽዱና ተወዳዳሪ እንዲሆኑ ማስቻልም የዘርፉ ቁልፍ ተግባር ሲሆን ከተሜነትና የኢንዱስትሪ ልማትን ዋነኛ የድገት አማራጭ አድርጎም የከተማው አስተዳደር እየሰራበት መሆኑን እንዲህ ሲል ይገልጻል። ከኮንስትራክሽን ኢንዱስትሪ አንጻር በከተማችን ላይ ያው ብዙ ህንፃዎች አሁን ግንባታ ሂደት ላይ ያሉ ከፍተኛ አሁን የህንፃ ኢንዱስትሪ ቡም ከሚያደርግባቸው ከተማዎች አንዱ ነው ብሎ መውሰድ ይቻላል። በሚቀጥሉት 5-4 ዓመታት ውስጥ አሁን ያለው ገጽታ በወሳኝ መልኩ የሚቀይሩ የህንፃ ፕሮጀክቶች ከተማችን ላይ በግል ባለሀብቶች በዋናነት እየተሰራ ነው ያለው። የካዳስተር አሰራር መሬት ላይ ወርዶ እንዴት እንደሚሰራ፣ የድንበርና የወሰን አለካክና እያንዳንዱ ቁራሽ መሬት ልኬቱ እንዴት ወደ ሲስተም ስርዓት እንደሚገባ የካዳስተር ባለሙያዎችን የመስክና የቢሮ ውሎ ስንቃኝ ነበር። የመሬት አጠቃቀማችን ከመዘመን አንፃር በተለይ ካዳስተር ስርዓታችን ወደ ተግባር ከመግባት አንፃር መሬቶችን በአጠቃላይ እየመዘገብን ያለ ነው። የምዝገባውን ስራ ለማፋጠን በልዩ ትኩረት እየተሰራ ነው ያለው። እስካሁን ከ4822 በላይ ቁራሽ መሬቶችን መመዝገብ ችለናል፣ ወደ ሲስተም አስገብተናል። ከ1700 በላይ ዜጎች ይህን አገልግሎት አግኝቶ ሰርቲፊኬቱን መውሰድ ችሏል። ነገር ግን የሚጠበቀው በጣም ከ10% በታች ነው ይሄ። ስለዚህ ይሄንን አስፍተን ሰዎች በፕላን መሰረት መሬት ላይ ያፈሩት ሀብት በትክክል ተመዝግቦ በካዳስተር ስርዓት እንዲገባና ከተማ አስተዳደሩም ማግኘት ያለበትን ገቢ እንዲያገኝ የማድረግ ስራ በልዩ ትኩረት እየሰራን ያለ ነው። እንደ ሀገር ተመርጦ ወደ ካዳስተር ገብቶ የካዳስተር ስራን ከሚሰሩ ከተሞች ውስጥ አንዱ ወላይታ ሶዶ ከተማ ነው። ወላይታ ሶዶ ከተማ ልክ እንደ ሌሎቹ ከተሞች አስፈላጊውን የቅድመ ዝግጅት ስራዎችን ሰርተው ከጨረሱ በኋላ የምዝገባ ስራውን የጀመሩበት ሁኔታ ነው ያለው። ስለዚህ የዚህ የምዝገባ ስራውን በሚሰራበት ጊዜ እንግዲህ ትልቁና ዋናው ነገር ከቅድመ ዝግጅት ጀምሮ የሚሰሩ ስራዎች ናቸው። ባለይዞታው የያዘው ሰነድ አለ። እዚህ ደግሞ ድርሻ የማዘጋጃ የሚቀር ሰነድ አለ። ያ ሁለቱ ኮምፔር ተደርጎ ሰነድ ማረጋገጥ ይሰራና ግራውንድ ላይ አሁን የተሰራውን የዚህ የሶፍትዌሩን ውጤት ወይም የዲጂታሉን ውጤት ሁለቱን መርጅ አድርጎ አረጋጋሽ ሆሞ ወደ ህብረተሰቡ ሰሌዳ ላይ ውጤቱን ፕሪንት አድርጎ ይለጥፋል። አሁን እዚህ ላይ ማየት እንችላለን። 7ቱን ሂደት አልፎ ነው ሲስተም ላይ የሚገባው ማለት ነው። መፍት ኃላፊነትና ክልከላውን ይመዘግባል ማለት ነው። ባጭሩ ያው የካዳስተር ዋናው ሴንስም ኢንቴንሽንም ያ ስለሆነ አገልግሎት ሲያገኝ ያው
ፋይል ርክክብ ምንለው አለ ከመብት ሰጪ ተቋም እነዚህ ሞልተን በዚህ በብጫ ዶሲ አደራጅተን ሰውየው የሚፈልገውን አገልግሎት ለሰውየው እሹን አረጋለን መስከለ ስንወጣ ያው የዲማርኬሽን ስራ እየሰራ ነው ያለነው ያው ያንዳንዱ ፓርሰል ገብተን ታዛቢ ባለበት የግለሰቡ ባለበት ድንበሩን ይያያል የለከንና ያንዳንዱን ኦረሽ መሬት የለከን እንገኛለን መስከለ የተለከው ውጤት ወደ ኮምፒውተር ወይም ወደ ዲጂታል ሲስተም የሚቀየርበት ሲስተም ማለት መልካም ምድራዊ አቀማመጥ ፎቶ ጋር ተስተሳስረው ያን ደግሞ በመለያ ኮድ በአገር አቀፍ ደረጃ የማይደገም ኮድ በመስጠት በማስተሳሰር የማስተሳሰርን ስራ ከሰራን በኋላ ውጤቱን ምናወጣበት ሂደት ዲማርኬሽን ካረግን በኋላ በየቤታችን ሄደን ማታ ስኬች እንሰራለን እያንዳንዱን በስኬች ለከነውን በስኬች እንትልና ለአረጋጋጭ ሹማችን እናስረክባለን አረጋጋጭ ሹማችን ደግሞ ወደ ሲስተም ማስገባት ዲጂታላይዝ የማድረግ ስራ ይሰራል ውጪ ላይ ተሰርቶ ተካለው የሚመጣውን ውጤት ለኛ ይሰጣሉ ለGIS ወይም ለካርታ ሰሪ ባለሙያዎች ማለት ነው ከዛ በኋላ ይሄን ዲማርኬሽን ወስደን GIS ላይ ወይም ሶፍትዌሩ ላይ ወደ ዲጂታል ፎርም እንቀይራለን የማይደገም መለያ ኮድ ተሰጥቶ በዛ መለያ ኮድ እያንዳንዱን ሰው ይዞታ እንጠቁማለን ማለት ነው ስለዚህ አሁን ይሄ ከውጪ ተሰርቶ የመጣ ዲማርኬሽን ነው ይሄን ወስደን እያንዳንዱን አትሪቢዩት ሶፍትዌሩ ላይ ሞልተን ኮዲፋይ አድርገን አንድ ሰውን በኮድ ነው የምንጠራው እንጂ በስም አንጠራ እንደ GIS ወይም ማለት እንደ ካዳስተር ምክንያቱም ሰውየው የሚታወቀው በእኛ ዘንድ ዘመናዊም ስለሆነ ቴክኖሎጂውን የተደገፈ ስለሆነ በኮድ ነው የካዳስተር ስርዓቱ ሙሉ ለሙሉ ያላለቀ ሲሆን የምዝገባ ስርዓቱ መጀመሩን ተዘዋውረን እየቃኘን ነበር ቦታው ይሄ ነው ዲንገር ወሰን ነው ከዛ ሲስተም ላይ ማስገባት የሚጠበቀው ያው ዳይሜንሽኑን ይመዘገባታል መልሶ ደግሞ የሙዘገባትን እያንዳንዱን ፓርሰል ስኬች ይሰራል ከዛ ምን እንደምታደርጉት ስኬች ከተሰራ በኋላ ለአረጋጋጭ ሹማችን እናስረክባለን አረጋጋጭ ሹማችን እኛ በወሰር ነው በነከነው መሰረት ወደ ሲስተም የማስገባት ስራውን ይሰራል አሁን ትክክለኛው ድንበሩን ስለሚያቅ ደስተኛ ነው የሚሆኑት በጣም ካዳስተር ምዝገባ በቀበሌያቸው ለመጠቀም የመጡ ነዋሪዎችንም አነጋግረናል እዚህ ይዞታ ማረጋጫ ለማስመዝገብ ነው የመጣው እኔ ባለስልጣን ስለሆንኩ አራቱ ክራይቴሪያ ይዤ ነው የመጣው ማህበረሰቡ ተጠቃሚ ነው የሚሆነው በዚህ ነገር የድንበር ግጭት አይኖርም ያው ለመንግስትም ለግለሰቡም ትርፉ መሬቱን እየገበረ እንዲቆይ ያው ጠቀሜታው ለመንግስትም ለግለሰቡም ጠቀሜታ በጣም ጥሩ ነው ዋስትና ነው አንደኛ ካርታ ፍላና አለው ሁለተኛ ነገር የባላይ ይዞታ ማረጋጋጫ አለው ፍላን መስራቱን ቤቱ ዝም ብሎ ተራ ቤት ማንም እንደፈለገ መስራት ሳይሆን ዘመናዊ ቤት ወደ ዘመናዊ እየተለወጠ ነው ያለው ፋይናንሱም ይጠቅማል ምክንያቱም የመሬትን ልክ ነው የሚገብረው ገቢ መሆን ገንዘብ መሰረቅ አይችልም እንደ ድሮ አይ እንደዚሁ ነው ማለት አይችልም መንግስት ደግሞ ከህዝብ ማገኘት የሚገባው ገቢው ያገኛል ይህንን ፕሮሰስ ጋር ለመድረስ እንግዲህ ያው ረጅም ርቀቶች አሉ ብዙ በጀቶችን ተበጅተዋል በጣም ብዙ ስልጠናዎችም ተሰጥቷል ማለት ነው በየደረጃው ይሄንን ስራ ለሚሰሩ በአለም ባንክ ድጋፍ ለመሰረተ ልማትና ለማስፈጸም አቅም ግንባታ የሚወጣውን ከፕሮጀክት ጋር ተያይዞ ድጋፍና ክትትሎቹ ምን እንደሚመስሉም የስራ ኃላፊዎቹ እንዲህ ይገልጻሉ ከፌደራልም ከክልልም በተቀመጠ ስኬጁል መሰረት ድጋፎች ይደረጋሉ ድጋፍና ክትትል ይደረጋል የጋራ መድረኮችም ይደረጋሉ አፈጻጸሞች ይገመገማሉ የሚሰጡ ግብረመልሶች አሉ በዚህ ረገድ የዞንም የክልልም የፌደራልም ከኛ ጋር የሚሰሩ ከሚኒስተር መስሪያ ቤት ጀምሮ ድጋፍ ሲያደርጉ ነበር ያው የሚገጥመንን ቻሌንጅ ያሳወቀን ነው የመጣ ነው ፕሮግራሙ ሲዘጋም በምን አይነት መንገድ መዝጋት አለብን ቀጣይ ደግሞ ፕሮግራሙ አሁን በሚቋረጥበት ጊዜ እንዴት መከተል አለብን የሚለውንም ከቅድ ዝግጅት ጀምሮ ድጋፎች እየተደረጉ ነው ያሉት እኛም የዓለም ባንክ ፎርማትን ተከትለን አሁን እየሄድን ነው ያለነው በጣም ብዙ ቻሌንጆች አሉ ያው ከማህበረሰቡ ያው ግንዛቤ ከመስጠት አንፃር ያው ግንዛቤውን ስንሰጥ በጣም ብዙ ቻሌንጆች ይገጥሙናል ያው ሰው ትንሽ ለመረዳት ትንሽ ካዳስተር ምንድነው የሚለውን ነገር ለመረዳት ትንሽ እንትን ስላለው እሱ አንድ ቻሌንጅ ነው ሁለት ድንበር የማሳየት ነገር ምናምን እሱም ብዙ ቻሌንጅ ነው በጣም ብዙ ተግዳሮቶች አሉት ለዛም ነው በሚፈልገው ፍጥነት ወደፊት መሄድ ያልቻለው እንግዲህ እንደ ፌደራል ሲጀመር በ23 ከተሞች ላይ ተጀምሮ ነበር በ23 ከተሞች ተጀምሮ እነሱ ሞዴል አድርገን ወደ ሌሎች ከተሞች የማስፋት ስራ ነበር በቅድ
መጀመሪያ ስራው ሲጀመር የተደረገውና ለሲስተም የሚያስፈልጉ ቴክኖሎጂዎች ያስፈልጋሉ። ሃርድዌር እና ሶፍትዌር ኢንፍራስትራክቸሮች ያስፈልጋሉ። ዳታ ሴንተር ያስፈልጋል። ሰርቨር ያስፈልጋል። እነዚህ ነገሮች በሙሉ ያስፈልጋሉ። የቂየሳ መሳራ ሌተስት የሆኑ የቂየሳ መሳራዎች ያስፈልጋሉ። እነዚህ ነገሮች ብቻ ሳይሆኑ እንግዲህ ትንንሽ ነገሮችም ያስፈልጋሉ። በሌላው በግልባጭ ደግሞ አለ። የመሬት ስርዓቱ ራሱ እንዳይስተካከል ደግሞ የሚፈልግ አካል ደግሞ አለ። ከውስጥም ከውጭ ከመሰረተ ልማት ጋር ተያይዞም መታረም አለባቸው ትኩረት ሊሰጣቸው ይገባል የተባሉ ችግሮችም ተመላክተዋል። አብዛኛው ቦታ ከተማ የሆኑ ቦታዎች መንገድ ኢንፍራስትራክቸር ችግር የሚታይበት ከተማ አይደለም። ዋና ዋና መንገዶች ላይ ግን የጥገና ስራዎች ቢደረጉ፣ ምክንያቱም ዋና አስፋልት የሚባሉ ለምሳሌ መውሰድ ይቻላል ከሶዶ ወደ ሆሳና የሚወስደው መንገድ ላይ ያለው አስፋልት ኦልሞስት ከጥቅም ውጭ የሆነ የመጣበት ሁኔታ ነው ያለው። አዲስ ወደ ከተማው የተጠቃለሉ ቦታዎች እንትን የላቸው መሰረተ ልማት ፋሲሊቴት አልተደረገ፣ መንገድም የለም። አሁን እዚህ ኦቶነን ተሻግረሽ የከተማው ክልል ነው። አሁን ቦሳ የሚባለውን ቀበሌ በመኪና መድረስ አይችልም። ህብረተሰቡ የሚያነሳቸውን የልማት ጥያቄዎች እንዳይመልሱ ተግዳሮት የሆኑባቸውን ችግሮች እንዲህ ሲሉ ኃላፊዎቹ ያነሳሉ። የልማት ስራዎችን ለማከናወን ከፍተኛ ሀብት ይጠይቃል። እኛ ደግሞ እንደ ከተማ ውስጥ የምንሰራውን እያንዳንዱን ተግባር ለማከናወን ማዘጋጃ ቤቱ የገቢ አቅሙን ማጎልበት መቻል አለበት። ለአብነት የሊዝ ጨረታ አውጥተን መብት ያስተላለፍንላቸው ዜጎች አሉ። እዳቸውን መጥቶ ያልከፈሉ አሉ። እነዚህ እንዲከፍሉ በተለያየ መንገድ ስራዎችን እየሰራን ያለው አንዱ ያለንን የገቢ አቅም አሟጦ ያለመሰብሰብ ቻሌንጅ የልማት ስራዎቹን በተለያዩ አካባቢዎች ላይ ያሉትን እንዳንመልስ እያደረገን ያለ ነው። በተለያየ ቦታ ላይ የተለያየ የልማት ጥያቄ አለ። የመብራት፣ የውሃ፣ የመንገድ፣ የጎርፍ መሄጃ ዲች የሚያስቸግርበት ሰፈር አለ። እነዚህ በየሰፈሩ ህብረተሰቡ የሚያነሳቸውን ጥያቄዎች ለመመለስ ገቢያችንን አሟጦ ያለመሰብሰብ ጉለት አለ። ከተማችን ውስጥ በአብዛኛው የልማት ስራዎችን መንግስት ነው ሲሸፍን የነበረው። ህብረተሰቡን በልማት ስራ ላይ በተቀመጠው አሰራር የህብረተሰብ ድርሻ 33%፣ መንግስት 67% እየያዘ አይደለም የልማት ስራ ሲሰራ የነበረው። ከዛ የተነሳ አብዛኛውን መንግስት እያቀደ ሲሰራ ስለነበረ ያው ህብረተሰቡ ድርሻውን በአግባቡ እንዲወጣ የማድረግ ጉለት አለ። እሱንም ከህብረተሰቡ ጋር አሁን የጀመርናቸው ስራዎች አሉ። ወላይታ ሶዶ ከተማ በአዲሱ አደረጃጀት የደቡብ ኢትዮጵያ ክልል የርዕሰ መስተዳደር መቀመጫ እንዲሁም የአስተዳደርና ፖለቲካ ማዕከል ከተማ ሆናለች። ከዚሁ ጋር ተያይዞ ከተማ አስተዳደሩና የከተማው መዘጋጃ ቤት ብዙ የቤት ስራ እንደሚጠበቅባቸውና በቀጣይ ለመስራት ያቀዱትን እቅድ እንዲህ ሲሉ ያነሱልናል። ፕሮጀክቶች የተያዙ አሉ። የዲች፣ የጎርፍ መውረጃ፣ የመንገድ መሰረተ ልማቶች አሉ። የካልቨርት መጠነኛ ከድልድይ አነስ የሚሉ ግን የነዋሪዎቻችን እንቅስቃሴ የሚገድቡ አሉ አንዳንድ ሰፈሮች ላይ። እነዚህን የመስራትና ምናልባትም ከፍተኛ የሆኑ ላይት የሚሰጡ ሃይማስ መብራቶችን በዋና ዋና ደሴቶች ላይ የትራፊክ ደሴቶች ላይ የማስተካከል ፕሮግራምም አለን። ካቀድናቸው ጉዳዮች አንዱ የመንገድ ዳርቻዎችን ማልማትና ከተማችን ውብ ጽዱ ማድረግ ነው። አሁን እንዳያችሁት የእቅዳችን አንዱ አካል የሆነው ነው አሁን እየተሰራ ያለው ስራ ማለት ነው። እሱን ቀጣይ ላይ አጠናክረን በአንድ ቦታ ብቻ ላይ ሳይሆን በጣም ወሳኝ በሆኑ በከተማችን አካባቢዎች እንደዚህ አይነት ስራዎችን ማለትም የመንገድ ዳርቻዎችን የማልማትና አረንጓዴ የማድረግ ውበት ያላቸው ስራዎችን የመስራቱ ጉዳይ የእቅዳችን አካል ነው። ጥሩ እየሄደ ነው። እሱ የካዳስተር ስርዓትን ተግባራዊ ማድረግ ነው። እሱንም በቅርብ ጊዜ በከፊልም ቢሆን ወደ ተግባር የምንገባበት ነው የሚሆነው። ምዝገባውንም በዛው ልክ ደግሞ አጠናክረን ሙሉ በሙሉ የከተማችን መሬት በካዳስተር የተመዘገበ እንዲሆን የማድረጉ ስራ ሌላኛው የእቅዳችን አካል ነው። ሌላኛው ያቀድነው ለምንሰራቸው ስራዎች ገንዘብ ያስፈልገናል። ሶ የሀብት አሰባሰብ፣ የገቢ አሰባሰብ ከወትሮ የተለየ መሆን አለበት ብለን ጀምረናል። በዚህም ከአምና አንጻር እጅግ በጣም ከፍ ያለ እቅድ አቅደናል። አሁን ያለንበት ደረጃ ጥሩ ነው፣ ግን ደግሞ ካለን ፖቴንሻል አንጻር ገና ብዙ እንድንሰራ የሚፈልጉ ነገሮች አሉ። መሰረተ ልማቶች የሚሰሩት ለህብረተሰቡ ነው። የሚጠቀመውም ሆነ የሚሰራውም ራሱ ህብረተሰቡ ነው። መንግስት የራሱ ድርሻ ቢኖረውም
የሚሰሩት መሰረተ ልማቶችን ጠብቆና ተንከባክቦ ከመጠቀም አንጻር ብዙ ክፍተቶች እንዳሉ በየጊዜው ይስተዋላሉ። እነዚህን ክፍተቶች አርሞ ህብረተሰቡ በጥንቃቄ መጠቀም እንዳለበትና የሁሉም ኃላፊነት መሆኑን እኛም የሥራ ኃላፊዎቹም ይህን መልእክት እናስተላልፋለን። ቆሻሻዎች ዲሽ ላይ የሚጣሉበት ሁኔታ ያለ ካለ እሱን ሪፖርት በማድረግ መንገዶች ዳግም መስተካከል መጠገን ያለባቸው ካሉ ኢንፎርሜሽኑን ለሚመለከተው አካል በማስተላለፍ የየራሳችን አስተዋጽኦ እንወጣለን በየሰፈራችን በዚህ ደረጃ ነው። ሁሉም ቦታ የጸጥታ አካል ደርሶ ላይ ይችላል። ከተማው በጣም ሰፊ ነው። ስለዚህ የህብረተሰብ አደረጃጀት አለ። የህብረተሰብ የልማት ተሳትፎ አደረጃጀት አለ። ነዋሪው በየሰፈሩ በአካባቢው ያሉ ግሪነሪዎች እስካሁንም ለነበረው ትብብር ብዙ ሰዎች መንገድ ሲንሰራ ቤት ያነሱ ሰዎች አሉ። አትክልታቸውን ያለ ካሳ ያነሱ ሰዎች አሉ። በጣም ትልቅ አስተዋጽኦ ያበረከቱልን አሉ። መንገድ ሲንከፍት ዲች ሲንሰራ ይሄ ትብብር ተጠናክሮ መቀጠል አለበት የሚል መልእክት አስተላልፋለሁ። የተሰሩስ መሰረተ ልማቶችንም የመንከባከብ ኃላፊነት የህብረተሰቡ ነው የሚሆነው ማለት ነው። መላው የከተማችን ህብረተሰብ በተሰሩ መሰረተ ልማቶችም የራሴ ነው ብሎ ሚንከባከብበት የራሴ ነው ብሎ የሚጠብቅበት አገልግሎቱን በዛው ልክ የሚያገኝበት ሁኔታ ሊኖር ይገባል የሚል መልእክት አለኝ። በሌላ መልኩ ደግሞ አዲስ ሊሰሩ የታቀዱና እየተሰሩ ባሉ መሰረተ ልማት እንዲስተጓገል የሚያደርጉ ማናቸው ነገሮችን ሳይታገስ የማረም ከመንግስት ጎን የመቆም ሐሳብ ሊኖር ይገባል። በህብረተሰቡ ከራሱ የሚጠበቀው ድርሻውን በማዋጣት መተባበር፣ ሁሉም አካል የራሱ አሻራ እንዲያሳርፍ በዚህ አጋጣሚ ጥሪዬን ለማስተላለፍ እፈልጋለሁ። ወላይታ ሶዶ ቡቴ አንዴ ሲምጪ ማዳም ወላይታ ደረጃው ታጋይታ ዲዮ ጋይ በዲያ ባይዲኮ ሐሳተ እኑን ሃይተን ሲዮበት ደሩ ማልደነበት ደሩ እሲስ ቁም ያበት ዶሰናሽን ከጋው ባጦ ሰይ ንወሲዮ ጦ ሰይ ሰለዋጦ ሰይ እግዚአብሔር ለሁላችንም የጥጋብ አመት ያድርግልን። ሰርተን ፍሬያማ የምንሆንበት እቅራችን የምንሳካበት ሁሉም በየጣጫው የሰላም ወቅቱ የሚገባበት ያድርግልን። ሰላም ለሀገራችን እንዲሁም ለአካባቢያችን ይሁን። ራብና ድህነትን ያስወግድልን። የበረከት አመትም ያድርግልን። አሜን።